ባሌ አራት ምስት ካገባ ደስ ይለኛል በኔ ላይ ሶስት ከጨመረ ደስ ይለኛል ምክንያቱም አላህ ሱብሃነ ወተዓላ ለወንዶች አራት ምስት ፈቅዷል ባሌ በኔ ላይ ሶስት ጨምሮ ካገባ ደስ ይለኛል እቀበላለሁ የአላህን ትእዛዝ እቀበላለሁ አላህ ከነሱ ጋር ከሱ ጋር ጀነት እንደወፈቀኝ እፈልጋለሁ አንቺ ሳይሄድ አላህ በቁርአን ላይ የታዘዘው ነገር ትቀበያለሽ ወይስ ላአንቲ አስተያየትሽ በኮሜንት ላይ አስቀምጪ እኔን ያገባ የታደለ ነው አብሽር ባለ በኔ ላይ ሶስት ጨምረ ታገባለ እፈቅድሃለሁ አላህም السلام عليكم ورحمة الله وبركاته.